ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። አድቬንቲስት ሬዲዮ ያማርኛው ክፍል ዘወትር በዚህ ሰዓት እየተዘጋጀ ወደ እናንተ የሚደርሰውና ልዩ ልዩ መንፈሳዊ ጥንክሮችን ይዘን የምንቀርብበት ሰዓት እነሆ ተጀመረ። በዚህ ሰዓት ከኛ ጋር ለመቆየት ምርጫችሁን ስላደረጋችሁ መልካም አደረጋችሁ ስንል በሚኖርን ያብሮነት ቆይታ እንደምትባረኩም ተስፋ በማድረግ ነው። ለዛሬ ይዘንላችሁ የምንቀርበው ጥንክር ወደ ክርስቶስ የሚመራ መንገድ በሚል ርዕስ በኤለን ኋይት ተጽፎ በትንቢት ቃል የወንጌል አገልግሎት የተረጎመውን መጽሐፍ ትረካን ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ ስንል እንደምትባረኩ ተስፋ ማድረግ ነው። ለሚኖራችሁ ማንኛው ማስተያየት አድራሻችንን እናስታውሳችሁ። ስልክ 011551199 የውስጥ መስመር 242 ላይ ዘወትር በስራ ሰዓት ብትደውሉልን ወይም በአጭር የጽሑፍ መልእክት ደግሞ በ0931670027 ላይ ብትልኩልን እንዲሁም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የአማርኛው ክፍል የመልእክት ሳጥን ቁጥር 145 አዲስ አበባ ብላችሁ ጽፉልን፣ በደስታ ልናስተናግዳችሁ እንጠብቃችኋለን። ስለዚህ ደውሉልን፣ ጻፉልን። ወደ ተዘጋጀው ጥንክር እንተላለፋለን። ጸሐፊ ኤለን ኋይት። ትርጉም የትንቢት ቃል የወንጌል አገልግሎት። ተራኪ ምህረት ዳኘው። ወደ ክርስቶስ ሙላት ማደግ። የእግዚአብሔር ልጆች የምንወድበት የልብ ለውጥ መጽሐፍ ቅዱስ ከመወለድ ጋራ ያመሳስለዋል። እንዲሁም በገበሬ ከተዘራና ከሚያቆጠቁጥ ጥሩ ዘር ጋራ ያነጻጽረዋል። ከዚህ አኳያ ወደ ክርስቶስ የተለወጡ ሁሉ አዲስ እንደተወለዱ ሕፃናት በክርስቶስ ሙሉ ሰው ወደ መሆን ማደግ እንደሚያስፈልጋቸው ወይም በርሻ እንደተዘራ መልካም ዘር ማደግና ፍሬ ማፍራት እንደሚኖርባቸው ተጽፏል። አንደኛ ጴጥሮስ 2:2 ኤፌሶን 4:15 ይመልከቱ። ኢሳይያስም እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች ይበላሉ ይለናል። ኢሳይያስ 61:3 የመንፈሳዊውን ሕይወት ምስጢራዊ እውነቶች በተሻለ ሁኔታ ለመረዳት እንችል ዘንድ እነዚህ ምሳሌዎች ከተፈጥሮ ተወስደዋል። የሰው ጥበብና ክህሎት ሁሉ ትንሿ የተባለችውን ሕይወት ማፍራት አይችልም። እጽዋት ወይም እንስሳት በሕይወት የሚኖሩት እግዚአብሔር ራሱ በሚሰጣቸው ሕይወት ብቻ ነው። ስለዚህ በሰዎች ልብ ውስጥ መንፈሳዊ ሕይወት የሚወለደው ከእግዚአብሔር በሚገኝ ሕይወት ብቻ ነው። መንፈሳዊ ሕይወትም እንደዚሁ በሰው ልጆች ልብ ውስጥ የሚወለደው ከእግዚአብሔር በተገኘ ሕይወት አማካኝነት ብቻ ነው። አንድ ሰው ከላይ ካልተወለደ በስተቀር ክርስቶስ ሊሰጠው የመጣው ሕይወት ተካፋይ ሊሆን አይችልም። ዮሐንስ 3:3 ይመልከቱ። እድገትንም በተመለከተ እንደዚያው ነው። እንቡጥን ወደ ማበብ አበባንም ወደ ፍሬነት የሚለውጠው እግዚአብሔር ነው።
زر يميادگو بغزيابير حيلنو مدريتو عوقا بمجمّر عبوك ايا والام زالا والام بزالاو فزوم سابل تافرالج ماركوس عرات تاسمنتن يملكتو نبيو هسي سل اسرائيل سنناگر اندابابا ياببال وينم عرق ياببالو متاسر يوم اند لبانوس وين تجوهنال يلال هسي عسرارات كامست اسكاسفات تيالون يامببو انديهم يسوس عبوهجن انديت اندياتكو تملكتو بمالت يناگران لوك أساسنالو تاسبات إسوهات النابابوش براسات شو كبكابي ويم جنكت ويم ترت عادكم النرسو يميادكوت ليواتات شو يميسفل لغات شون بمولو كاكزيابير بمكافلنو عندسان ليج يتشالون يهل انكوان بيتر بكومتو لاي منم ليج أمر اندم مايشل هلو انيام براسات شن ترت منفساوي ديگرت لنامتا كتوان شلم يسواتنا هسانات لهيواتاتشي مياسفلوغواتشون عيير يسهاي برهاننا مقب سلمياغينيونو ادغتن يمياسايوت تفترو لانساساتنا لسوات يمتلقس اللاتشون النزيهن نگروج كريستوس دقمو برسو لميتامنوت يساتعجوال ارسو لنرسو يزلالن برهان سهاينا غشانو يساياس سلسا أسرازتين مزمور سمانيا أسرهند يملكتو سوي إسرائيل تقلنو بقتوش سار لاي اندزناب يمتقل هوسي أسرانات تامست مزمور سباولة سدست دقمو إرسو يهيوت وهانو إكزيابير انجرا كسما يميورد كعالمم هيوت يميستنو يلال يوهانس سدست سلاسة سوست لاي توداداري بليلو بليجي ستوتا اكزيابيهير عالمن لكن ده تكببج عاير بس اقاو كبواتال ينن هوات ساچي عاير لما تنفس فاك عادنوج يهونو هلو با كريستوس يسوس يالون هوات ينورالو ودا ملوساو النتم درجة يادقالو واتن نعمل كاماكوام اندي نورو عبابا يبرهان اجرارن لما عقينيات ودس هاي اندم ياغاد دل نعم يسماي برهان بنيالي انديا براننا بحرياتشنن كريستوسن ودممسل انديا غاد دل ودس ادك سهاي فتاتشنن لنازور يكبال يسوس بيوهانس عسرامست كارات اسكامستلاي بانيا نورو انيم بنانتا كرنشاف بوينو جند باينور كراسو فري ليافراندم ماي چالو እንዲሁም ደግሞ በእኔ ባትኖሩ አትችሉም እኔ የወይን ግንድ ነኝ እናንተም ቅርንጫፎች ናችሁ ያለኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በርሶ እርሱ ብዙ ፍሬ ያፈራል በማለት ተመሳሳይ ነገርን አስተምሯል ቅርንጫፍ ለማደግ እና ፍሬ ለማፍራት በግንዱ ላይ ጥገኛ እንደሚሆን ሁሉ እናንተ يقدسنا هيوات نتنورو بكريستوس لايت جنياناتشو كارسو تليتاتشو هيواتان وراتشوم يالرسو فتنان بمكواقوام وين بسقانا بكريستوسنا لمعدك بكاتان وراتشوم برسو كان وراتشو تاببالاتشو هيواتاتشو كارسو غارا يتت عبكا كوهنا اتدركو فريال بام اتوهنو بوانزدار نتتكال زاف كل جزيه لملم تونالاچو بزوچ بمنفساوي هيوت لمعدك يمياسفلگون سرا بيانس يتوسنون كفل بيچاچون يمسرات حساب علاچو برغت لهاطياتاچو يقرتان لماغنيت كريستوسن تامنو ينبره بيونم منفساوي هيوتن لمنورگن براساچو طرت لاي يدگفالو يهن انجي اندي حالو طرت የማይሳካ ነው ኢየሱስ ከኔ በቀር ምንም ልታደርጉ አትችሉም ብሏልና የኛ በጸጋ ማደግ ደስታና ጠቃሚነታችን ሁሉ ከክርስቶስ ጋር በሚኖርን
ህብረት ላይ የተመሰረተ ነው። በጸጋ የምናድገው ከርሱ ጋራ እለት ተእለት በየሰዓቱ ስንኖር እንዲሁም በርሱ ውስጥ ስንሆን ነው። እርሱ የእምነታችን ጀማሪ ብቻ ሳይሆን ፈጻሚም ነው። ክርስቶስ ፊተኛውና ኋለኛው እንዲሁም ሁሉ በሁሉ ነው። እርሱ በጅማሬ እና በፍጻሜያችን ላይ ብቻ ሳይሆን በሕይወታችን በእያንዳንዱ እርምጃ ላይ አብሮን ሊሆን ይገባል። ዳዊት በመዝሙሩ 16:8 ላይ ሁልጊዜ እግዚአብሔርን በፊቴ አያዋለሁ በቀኜ ነውና አልታወክም ብሏል። በክርስቶስ እንዴት እኖራለሁ ብላችሁ ጠይቃችኋል? በርሱ የምትኖሩት ልክ መጀመሪያ እርሱን ስትቀበሉት በነበረበት ሁኔታ ነው። እንግዲህ ጌታን ክርስቶስ ኢየሱስን እንደ ተቀበላችሁት በርሱ ተመላለሱ። ጻድቅ ግን በእምነት ይኖራል ተብሏልና ቆላስያስ 2:6 ዕብራውያን 10:38 ሙሉ በሙሉ የእርሱ ለመሆን እርሱን ለማገልገልና ለመታዘዝ ራሳችሁን ለእግዚአብሔር ሰጣችኋል። ክርስቶስንም እንደ ግል አዳኛችሁ ተቀበላችሁታል። በራሳችሁ ኃጢአታችሁ ልታስተሰርዩ ልባችሁንም ልትለውጡ አትችሉም። ነገር ግን ራሳችሁን ለእግዚአብሔር በመስጠት እነዚህን ሁሉ ነገሮች ስለ ክርስቶስ ሲል እርሱ እንዳደረጋላችሁ አምናችኋል። በእምነት የክርስቶስ ሆናችኋል። እንዲሁም በመስጠትና በመቀበል ላይ በተገነባ እምነት በርሱ ውስጥ ታድጋላችሁ። እርሱን በሁሉም መስፈርቱ ለመታዘዝ ልባችሁን፣ ፈቃዳችሁን፣ አገልግሎታችሁን፣ ራሳችሁንም በአጠቃላይ ሁለንተናችሁን ለእርሱ መስጠት አለባችሁ። ከዚያም ክርስቶስ ጥንካሬያችሁ እንደሆነ ጽድቃችሁና የዘላለም ረድኤታችሁ እንዲሆንላችሁ ለመታዘዝ ኃይል እንዲሰጣችሁ እርሱን ከነሙሉ በረከቱ በልባችሁ እንዲኖር መውሰድ አለባችሁ። በማለዳ ራሳችሁን ለእግዚአብሔር ቀድሱ። ይህ የመጀመሪያ ሥራችሁ እንዲሆን አድርጉ። ጸሎታችሁ ኦ ጌታ ሆይ ውሰደኝ፣ ሙሉ በሙሉ የራስ አድርገኝ፣ እቅዶቼን ሁሉ በእግርህ ስር አስቀምጣለሁ፣ ዛሬ ለአገልግሎትህ ተጠቀምብኝ፣ ከኔ ጋር ሁንና የማደርገውን ነገር ሁሉ በአንተ እንዳደርግ እርዳኝ የሚል ይሁን። ይህም በየዕለቱ የምንለማመደው ጸሎት ይሁን። በየማለዳው ለዚያ ቀን ራሳችሁን ለእግዚአብሔር ቀድሳችሁ ስጡ። የእርሱ ምሬት በሚያሳያችሁ መሠረት ወይ እንዲከናወኑ አሊያም እንዲከሽፉ እቅዶቻችሁን ሁሉ ለእርሱ ስጡ። በዚህም መሠረት ዕለት በዕለት ሕይወታችሁን ለእግዚአብሔር እጆች ትሰጣላችሁ። ሕይወታችሁም ክርስቶስን ወደ መምሰል እየተለወጠ ይሄዳል። በክርስቶስ የሆነ ሕይወት የረፍት ሕይወት ነው። ምንም አይነት የፍንደቃ ስሜት ላይኖረን ይችላል። ነገር ግን በሰላም የተሞላ መታመን ይኖረናል። ተስፋችን በራሳችን ሳይሆን በክርስቶስ ነው። የእኛ ድካም ከእርሱ ብርታት፣ አላዋቂነታችን ከእርሱ ጥበብ፣ ፍልስፍናችን ከእርሱ ዘላለማዊ ኃይል ጋር ተቆራኝቷል። ስለዚህም መመልከትና አእምሯችን ማተኮር ያለበት በራሳችን ነገር ላይ ሳይሆን ወደ ክርስቶስ ልንመለከት ይገባል። አእምሯችን የእርሱን ፍቅር፣ የባሕሪውን ውበትና ፍጽምና ያስብ። ነፍስ ልታሰላስለው የሚገባ ርዕስ ቢኖር የክርስቶስ ራሱን መካድ፣ ትሕትናው፣ ንጽሕናው፣ ቅድስናው እንዲሁም ወደር የለሽ ፍቅሩ ሊሆኑ ይገባል። እርሱን በማፍቀር የእርሱ ቅጂ በመሆን ሙሉ በሙሉ በእርሱ ላይ በመደገፍ እርሱን ወደ መምሰል ማደግ አለባት። እርሱን ወደ መምሰል የምንለወጠው እርሱን በመውደድ ከእርሱ በመቅዳት እንደዚሁም ሙሉ በሙሉ በእርሱ ላይ በመደገፍ ነው። ኢየሱስ በእኔ ኑሩ ብለዋል። እነዚህም ቃላት የያዙት የረፍት የመረጋጋትና የመተማመን ሐሳብ ነው።
እንደገናም እርሱ ወደ እኔ ነው እኔም አሳርፋችኋለሁ ሲል ጋብዟል። ማቴዎስ 11:28 የመዝሙረኛውም ቃል ይህንኑ ይገልጻል። በእግዚአብሔር ፊት ጸጥ በል በትዕግስትም ተጠባበቀው። መዝሙር 37:7 ኢሳይያስ ይህንኑ ሲያረጋግጥ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። ኢሳይያስ 30:15 አዳኛችን የሰጠውን የረፍት ተስፋ ከአገልግሎት ጥሪ ጋራ የተያዘ ስለሆነ እጅና እግርን አጣጥፎ በመቀመጥ አይገኝም። ቀንበሬን ተሸከሙ፣ እረፍት ታገኛላችሁ። በክርስቶስ ሙሉ በሙሉ ያረፈ ልብ ክርስቶስን በሙሉ ልቡ እና በትጋት ያገለግለዋል። ማቴዎስ 11:29 ይመልከቱ። በራሱ የሚተማመን አምሮ የብርታትና የህይወት ምንጭ ከሆነው ከክርስቶስ የራቀ ነው። በመሆኑም የሰይጣን የማያቋርጥ ጥረት ትኩረታችንን ከአዳኛችን ላይ አንስቶ በሌላ ነገር ላይ በማድረግ ነፍሳችንን ከክርስቶስ ጋር ያላትን ግንኙነትና አንድነት ማደናቀፍ ነው። ሰይጣን ወደ ዓለም ደስታ የኑሮ ውጣ ውረድ ጭንቀቱና ሐዘኑ እንዲሁም ወደ ሌሎች ሰዎች ስህተት ወይም ወደኛ ጥፋትና ፍጹም አለመሆን እነዚህን ወደ መሳሰሉ ነገሮች ትኩረታችንን ለመቀበል ይተጋል። በርሱ ማተለያዎች መደናቀፍ የለብንም። በርምጃቸው ጥንቁቆች የሆኑና ለእግዚአብሔር ለመኖር ከልባቸው የሚፈልጉ ብዙ ሰዎች አሉ። ይሁንና ሰይጣን ደግሞ በስተቶቻቸውና በድክመቶቻቸው ላይ ትኩረታቸውን ዘወትር እንዲያነጣጥሩ ከክርስቶስ እንዲለዩ በማድረግ ድል ይነሳቸው ተስፋ ያደርጋል። ትኩረታችንን በእኛ በራሳችን ላይ ብቻ በማድረግ እንድናለን ወይስ አንድንም በማለት በጭንቀትና በፍርሃት መዋጥ የለብንም። እንዲህ አይነቱ አስተሳሰብ ነፍስን የብርታት ምንጭ ከሆነው ዘወር እንድንል ያደርጋል። ነፍሳችን የመጠበቅ አደራ ለእግዚአብሔር በመስጠት በርሱ ታመኑ። ኢየሱስን አስቡ፣ እሱን ተጫወቱት። በራስ የመመካት ነገር እርሱን በመታመን ይተካ። ጥርጣሬን አስወግዱ፣ ፍርሃትን ሁሉ ደምስሱ። ከሐዋርያው ጳውሎስ ጋር ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ብሏል ገላትያ 2:20 ላይ። እናንተም በሉ በእግዚአብሔር ረፉ። እርሱ አደራ የሰጣችሁትን ነገር ሁሉ በብቃት መጠበቅ ይችላል። ራሳችሁን በእርሱ እጅ ላይ ብታኖሩት በእርሱ በወደዳችሁ ከአሸናፊዎች በላይ አድርጎ ያቆማችኋል። ክርስቶስ የሰውን ተፈጥሮ ለብሶ በመምጣቱ በራሳችን ምርጫ ካልሆነ በስተቀር የትኛውም ኃይል ይበጥሰው በማይችል ጠንካራ የፍቅር ገመድ ራሱን ከኛ ከሰብአውያን ጋር አጣምሯል። ሰይጣን ደግሞ ያለማቋረጥ እኛን የሚማርክ ነገር በማቅረብ ይህንን ገመድ በራሳችን እንድንበጥስ ራሳችንን ከክርስቶስ ለመለየት እንድንመርጥ ለማድረግ ይጥራል። ከክርስቶስ በስተቀር በላያችን ላይ ሌላ ነገር እንዳንሾም ሁልጊዜ ነቅተን መጠበቅ፣ መጋደል እንዲሁም መጸለይ ይኖርብናል። ምክንያቱም የፈለግነውን የመምረጥ ነጻነት አለንና። ዓይኖቻችን በክርስቶስ ላይ ስንተክል እርሱም ከጥፋት ይጠብቀናል። ወደ ክርስቶስ እስከ ተመለከትን ድረስ ምንም አያሰጋንም። ምንም ነገር ከእጁ ነጥቆ ሊወስደን አይችልም። ያለማቋረጥ እርሱን በመመልከት መንፈስ ከሚሆን ጌታ እንደሚደረግ መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ሁለተኛ ቆሮንቶስ 3:18 ይመልከቱ። የቀድሞዎቹ ደቀ መዛሙርት ውዱን አዳኛቸውን የመሰሉበት መንገድ ይነበር።
እነዚህ ደቀ መዛሙርት የኢየሱስን ቃል ሲሰሙ ጉልበታቸውን አስተዋሉ። ፈለጉት፣ አገኙት፣ ከዚያም ተከተሉት። እነዚያ ደቀ መዛሙርት ከርሱ ጋር አንድ ቤት ውስጥ ነበሩ። አንድ ላይ በልተዋል። በልፍኝ ውስጥም በሜዳም ላይ አብረው ነበሩ። እነርሱም እንደ ተማሪ ሆነው ከመምራቸው ከኢየሱስ አንደበት በየለቱ የቅዱሱን እውነት ትምህርት ተማሩ። ደቀ መዛሙርቱ እንደኛ የሆነ ሰው ነበሩ። ያዕቆብ 5:17 ይመልከቱ። እነርሱ ልክ እንደኛ ከኃጢአት ጋር ትግል ውስጥ ነበሩ። ቅዱስ ሕይወት ለመኖር ይችሉ ዘንድ የሚያስፈልጋቸውም ጸጋ ልክ ለኛ እንደሚያስፈልጋቸው አይነት ነበር። ያዳኙን መልክ በተሻለ ሙላት ማንጸባረቅ ችሎ የነበረው ተወዳጁ ደቀ መዝሙር ዮሐንስም እንኳን ቢሆን ያንን በፍቅር የተሞላ ባህሪ በተፈጥሮ ያገኘው አልነበረም። ዮሐንስ ግትርና ለክብር የሚጓጓ ብቻ ሳይሆን በአደጋ ጊዜ ቁጡና ግልፍተኛም ነበር። የመለኮት ባህሪ በተገለጠለት ጊዜ ግን የራሱን ጉድለት ተረዳ። ይህን ባስተዋለ ጊዜ ራሱን ዝቅ አደረገ። በእግዚአብሔር ልጅ የየለት ሕይወት ውስጥ ይገለጽ የነበረው ብርታት እና ትዕግሥት፣ ኃይልና ርኅራኄ፣ ግርማና ትሕትና ዮሐንስን ነፍስ በአድናቆት እና በፍቅር ሞሉት። በራሱ ላይ የነበረው መመካት ለጌታው ባለው ፍጹም ፍቅር እስኪዋጥ ድረስ ልቡ ዕለት ዕለት ወደ ክርስቶስ ይጠጋ ነበር። የእርሱ ቁጣና በትምክህት የተሞላ ስሜት መቅረጽ ለሚችለው ለክርስቶስ ኃይል ተሰጠ። ልቡ እንደገና መፍጠር በሚችለው በመንፈስ ቅዱስ ታደሰ። የክርስቶስ የፍቅር ኃይል በውስጡ የባህሪ ለውጥን አመጣ። ይህ ከኢየሱስ ጋር እውነተኛ ኅብረት የማድረግ ውጤት ነው። ክርስቶስ በልብ ውስጥ ሲኖር መላ ተፈጥሮ ይቀየራል። የክርስቶስ መንፈስና ፍቅሩ ልብን አለስልሶ ነፍስን ይማርክና አስተሳሰብንና ፍላጎትን ወደ እግዚአብሔርና መንግሥቱ ከፍ ያደርጋል። ክርስቶስ ወደ ላይ ሲያርግ የርሱ የአብሮነት መንፈስ ግን ከተከታዮቹ ጋር ነበረ። ከነርሱ ጋር የተጓዘውና የተነጋገረው አብሯቸው የጸለየው ለልባቸው ተስፋንና መጽናናትን የተናገረው አዳኙ ኢየሱስ የሰላም መልእክት በአንደበቱ ላይ እያለ ነበረ ወደ ላይ የተነጠቀው። ሊቀበሉት በመጡ የመላእክት ደመና ከመሸፈኑ በፊት እንዲህ የሚለው ድምፁ በጆሮአቸው አስተጋባ። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ወደ ሰማይ ያረገው ሰማያዊውን ተፈጥሮ እንደለበሰ ነው። ማቴዎስ 28:1 ይመልከቱ። በእግዚአብሔር ዙፋን ፊት የሚቀርበው እርሱ አሁንም ወዳጃቸውና አዳኛቸው እንደሆነ ርኅራኄው እንደማይለወጥ በኃጢአት ከሚሰቃየው ሰብአዊ ቤተሰብ ጋር ራሱን እንዳቆራኘ ያውቃሉ። የገዛ ራሱን ክቡር ደም ብቁነት የቆሰሉ እጆችና እግሮቹን ለተቤዣቸው የከፈለውን ዋጋ በማስታወስ በእግዚአብሔር ፊት ያሳያል። ደቀ መዛሙርቱ እርሱ ወደ ሰማይ ያረገው ቦታ ያዘጋጅላቸው እንደሆነ ዳግመኛም እርሱ ወዳለበት ሊወስዳቸው እንደሚመጣም ያውቁ ነበር። ከእርገቱ በኋላ አንድ ላይ ሲሰበሰቡ በኢየሱስ ስም ጥያቄያቸውን ሊያቀርቡ ጓጉተው ነበር። አክብሮትን በተሞላ አግራሞት ውስጥ ሆነው በጸሎት እንዲህ የሚሉትን የጌታን የተስፋ ቃላት ይደጋግሙ ነበር። እውነት እውነት እላችኋለሁ፣ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም፣
ደስታችሁ ፍጹም እንዲሆን ለምኑ ተቀበላላችሁ ብሏቸው ነበር። ዮሐንስ 16 ከ23 እስከ 24 ባለው ክፍል እንዲሁም የእምነት እጃቸውን ከፍ ከፍ አደረጉ። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ሮሜ 8:34ን ይመልከቱ። ጴንጤቆስጤም ክርስቶስ ራሱ በእናንተ ይኖራል ያለው እና እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ ያለውን አጽናኙን ይዞላቸው መጣ። ከዚያ ጊዜ ጀምሮ ክርስቶስ በመንፈስ አማካኝነት በልጆቹ ውስጥ ይኖራል። ከእርሱም ጋራ አሁን ያገኙት ህብረት እርሱ በአካል ከነርሱ ጋራ ይኖርበት ከነበረው ጊዜ ይልቅ የቀረበ ነበር። በውስጣቸው ያደረው የክርስቶስ ብርሃን ፍቅርና ኃይል በእነርሱ ላይ ይንጸባረቅ ነበርና የተመለከቷቸው ሰዎች መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ዮሐንስ 4:13ን ያንብቡ። ክርስቶስ ለደቀ መዛሙርቱ ሆኖላቸው የነበረውን ሁሉ ዛሬም ላሉት ልጆቹ እንደዚያው ሊሆንላቸው ይፈልጋል። በመጨረሻው ጸሎት ላይ ከእርሱ ጋር ከተሰበሰቡበት ጥቂት ደቀ መዛሙርት ጋር ሆኖ እንዲህ አለ፣ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አለምንህም። ዮሐንስ 17:20 ኢየሱስ እርሱ ከአብ ጋር አንድ እንደሆነ እኛም ከእርሱ ጋር አንድ እንድንሆን ጸልዮልናል። እንዴት ያለ አስደናቂ ኅብረት ነው! አዳኙ ስለ ራሱ ሲናገር እንኳን ወልድ በራሱ ምንም ማድረግ አይችልም፣ በእኔ የሚኖረው አብ ግን ይህን አድርጓል ብሏቸው ነበር። ዮሐንስ 5:19-14:10 ላይ ክርስቶስ በእኛ ልብ የሚኖር ከሆነ ስለ በጎ ፈቃዱ መፈለግንም ማድረግንም በእኛ ውስጥ ይሠራል ማለት ነው። ፊልጵስዩስ 2:15 ያንብቡ። ያን ጊዜ እርሱ እንዳደረገ እንደዚያው እናደርጋለን፣ ያኑ መንፈስ እንገልጻለን። እናም እርሱም በማፍቀርና በእርሱ በመኖር በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እናድጋለን። ኤፌሶን 4:15 አሜን ይሆንልን። የተከበራችሁ አድማጮቻችን፣ በነበረን ቆይታ እንደተባረካችሁ እናምናለን። የዕለቱን ጥንክር በዚህ ወደ ፍጻሜ ስናመጣ ቀጣዩን ክፍል ሳምንት ይዘን እንደምንቀርብ ቃል እንገባለን።